የትናይ ተስፋዬ ነኝ። ወደ ቀዳሚ ዜናችን እንላለን። በሳውዲ አረቢያ በተለያየ ጫና ውስጥ የሚገኙ ዜጎች በአጭር ጊዜ ወደ ሀገር ቤት ለማስገባት እየተሰራ መሆኑ ተጠቆመ። የውጭ ጉዳይ ሚኒስቴር በወቅታዊ ጉዳይ ዙሪያ ለመገናኛ ብዙሃን መግለጫ ሰጥቷል። በመግለጫውም ኢትዮጵያ ስኬታማ ምርጫ ማድረጓን ተከትሎ አጀንዳውን ወደ ሰሜኑ የኢትዮጵያ ክፍል ለመለወጥ የተለያዩ ዘመቻዎች መከፈታቸውንም ተመላክቷል። ቢኒያም ካሴ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ለሀገር ውስጥና ለውጭ ሀገር መገናኛ ብዙሃን በተለመደ መልኩ በዜጋ ተኮር በፖለቲካዊና በመጣኔ ሀብታዊ ዲፕሎማሲዎች የተከናወኑ ጉዳዮች እንዳሰዋል። በሳምንታዊ መግለጫቸው ላይ ትኩረት ከተሰጠባቸው ጉዳዮች መካከል የዜጋ ተኮር ዲፕሎማሲ ይገኝበታል። ከሰሞኑ በሳውዲ አረቢያ የሚኖሩ ህጋዊ ዜጎች ጭምር በሀገሪቱ የጸጥታ ኃይሎች አማካኝነት እንግልት እየገጠማቸው መሆኑን ያስታወሱት የውጭ ጉዳይ ሚኒስቴር ቃል አቀባይ በሳውዲ የሚገኙትን ዜጎች ለመታደግ መንግስት እየሰራ ነው ሲሉም ተደምጠዋል። እነዚህን ዜጎች ሙሉ ለሙሉ ወደ ሀገር ቤት ለማስመለስ ከተለያዩ ተቋማት የተውጣጣ ቡድን መቋቋሙን አምባሳደር ዲና አስታውሰዋል። ከኢሚግሬሽን፣ ከሰላም ሚኒስቴር፣ ከውጭ ጉዳይ እንዲሁም ከሌሎች ተቋማት የተውጣጣ ቡድን መሆኑንም መግለጫው አስታውሷል። ከቀናን በሁለት ሳምንታት ውስጥ አሊያም በአጭር ጊዜ ዜጎች ካሉበት ሁኔታ ተላቀው ወደ ሀገራቸው ይመለሳሉ ባይናቸው አምባሳደሩ። ህገወጥ የሰዎች ዝውውር ሲነሳ ኢትዮጵያና ሌሎች ታዳጊ ሀገራት የዚህ ሰለባ ናቸውም ይላሉ። በየፖሊስ ጣቢያው፣ በየእስር ቤቱ እንዲሁም በየመንደሩ የተጠለሉ በመኖራቸው ኮሚቴ ወደ ሳውዲ ሲሄድ ይህን ያጣራል ብለዋል ዲና ሙፍቲ። ዜጎችን ውጡልን የሚልና የመግፋት ነገር ትንሽ ያየለበት ሁኔታ አለ። ያ ምክንያቱን እያጣራን ነው የምንሄደው። ነገር ግን ከሳውዲ መንግስትም ጋር እየተነጋገርን ያለ ነው። ዝም የተባለ ነገር የለም። በኤምባሲዎች በኩል ዲፌንሲቭ ለመሆን አይደለም። እንደ ጀዳ አይነቶቹ የሳውዲ ያሉን ቆንስላ ጽህፈት ቤቶች አንዳንዴ ግቢያቸው በኢትዮጵያኖች የተሞላበት ሁኔታ ሁሉ ነበር። አቶ አንታይ በሰሜኑ የሀገሪቱ ክፍል ስላለው ሁኔታም በተለየም በአንድ ወገን የሚደረግን የምርመራ ስራ መንግስት የማይቀበለው ሁሉም ባለድርሻ አካላት መሳተፍ ስለሚጠበቅባቸው ነው። ያ ካልሆነ ፖለቲካዊ አንደምታ ስለሚኖረው ነው ሲሉ ሀሳባቸውን አጠናክረዋል። ከጀርባ ያሉ ኃይሎችን መግለጫ ለመስጠት የሚውል አላማ ይኖረዋልም ሲሉ ተደምጠዋል። ኢትዮጵያ ያካሄደችውን ታሪካዊ ምርጫ ጫና ውስጥ ለማስገባት የተከፈተ ሰሞነኛ አጀንዳ እንዳለም በመረጃው ተካቷል። ህገወጥና ተባባሪዎቹ በሚዲያም በፖለቲከኞችም በፔሮሎቻቸው ላይ በነበሩት ወዳጆቻቸው አማካኝነት ትልቁ ካምፔናቸው መሄድ ነው። ከዚሁ ከሳልወጣ ሰሞኑንም አሁን ቅድም ያነሳቸዋቸው በተለያየ አጋጣሚ ኤርስትራክ የሚለውም ነገር ከዚህ ጋር የተያዘ ነው። ለምን በዚህ ጊዜ እዚህ ኤርስትራክ ተፈጸመ፣ መንግስት ዜጎችን አጠቃ ብለው መግለጫ የሚሰጡ ሰዎች መግለጫቸውን አይታችሁ እንደሆን ይህንን ታሪካዊ ምርጫ እንኳን መንሽን ለማድረግ ግድ አልነበራቸው። ሁለቱም መግለጫዎች ለምንድን ነው በኢትዮጵያ ታሪክ ውስጥ ትልቅ ቦታ የሚሰጠውን የኢትዮጵያ ህዝብ እንዲወጥቶ በጣም በተረጋጋ ሁኔታ በስሜት ከ12 ሰዓት በላይ ቆሞ ያደረገውን ያካሄደውን ምርጫ እንኳን ከዚህ ቀደም በዲሞክራሲ ስም ሲሚሉ ሲገዘቱ የነበሩ የዲሞክራሲ አባት ነን የሚሉ ሰዎች ይህን ሳይጠቅሱ እቺን አሁን አቴንሽን ዳይቨርት ለማድረግ እቺን ፈጠሩ። ሰኞ ዕለት የተካሄደውን ምርጫ ተከትሎ የኢትዮጵያ ህዝብ ያሳየውን ታላቅነት ያመሰገኑት አምባሳደር ዲና ሙፍቲ ከሀገራችን አልፎ ለሌሎች ሀገራትም ተምሳሌት መሆን የሚችል ነው ብለውታል። ስድስተኛውን ሀገራዊ ምርጫ በተመለከተ የተከፈቱ ዘመቻዎች ባለመሳካታቸው ትኩረታቸውን ወደ ትግራይ ክልል አድርገዋል ብለዋል። ምርጫውን ለማጉደፍ የሚደረጉ ጥረቶችን ለማሳየትም አምባሳደሩ ሞክረዋል። የሲቪል አካባቢዎች ተደብቀው ይተኩሳሉ። ሲቪሎች ተጠቁ፣ ሲቪሎች ተገደሉ ለማለት ነው። እና ይቺን ነገር የእነሱ ተወካዮች ደግሞ ውጭ ያሉት ይቺን ለማራገብ ሰሞኑን ምክንያቱም በምርጫ በኩል ሲሉት የነበረው ነገር እንደ ጠንቋይ ሲናገሩት የነበረው ይሄ ሀገር ይተራመሳል፣ ይቃጠላል፣ አለቀ ምርጫ አንድም ሳይወጣም ሲሉት የነበረው ነገር ስለከሸፈ ይቺን ንዴት ደግሞ አሁን ይቺን ነገር ይዘው መጡ።
በመግለጫው ላይ ከበርካታ ሀገራዊና ቀጠናዊ ጉዳዮች ባሻገር ኢትዮጵያ በህዳሴው ግድብ ዙሪያ እንዲሁም ከሱዳን ድንበር ጋር በተገናኘ በተለያዩ መድረኮች ስራዎችን ሰርታለች ላሉ ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ከሩሲያው አቻቸው ሰርጌይ ላቭሮቭ ጋር ውይይት ማድረጋቸውን ያስታወሰው መግለጫው ሩሲያ የኢትዮጵያ ታሪካዊ አጋር ናትም ብሏታል። ሩሲያ ኢትዮጵያን እንደምትደግፍ ጭምር በዚሁ መድረክ ላይ መነሳቱን መግለጫው አካቶታል። እኛ አንዱ ትልቁ እንትናችን የፖሊሲ ኢንዲፔንደንስ ነው። የፖሊሲ ነጻነት ነጻ ሀገር ነን ወዳጅ እናንተ ልትመርጡልን አይገባም ነው ፒሪድ። ለኛ ብቻ ሳይሆን ለሁሉም ታዳጊ ሀገሮች ወዳጅ አትምረጡ። ከሌጋ ሄዱ ከሌጋ ተገናኙ ከሌና ኩርፋት ወሉን ነው ሲምፕሊ። ሩሲያ ታሪካዊ ወዳጅ ሀገር ነው። ሩሲያ ጋር መገናኘት እንችላለን። ከእናንተም ጋር ችግር የለንም። ከቻይናም ከህንድም ከቱርክም ከአሜሪካም ከሁሉም ጋር እኛ ወዳጅነት እንፈልጋለን ፒሪድ። ስለዚህ ፖሊሲ ኢንዲፔንደንስ የፖሊሲ ነጻነት ያስፈልገናል። ዲክቴት አታርጉን በቃ። እከሌ ጋር ተገናኙ እከሌ ጋር አትገናኙ የሚለው ነገር አይሰራም። አዋጣችሁም ለእናንተም ጥሩ አይደለም ነው ይሄን ለሚሉ ወገኖች። ከዛ በመነሳት ነው ለምንድን ነው ምክትል ጠቅላይ ሚኒስትሩ ሩስ እነሱ ሲሄዱ ይል እንዴ ማንከለከላቸው ይዛት ይዱ ብለናቸው። ለከና ኛ ምርጫ ካልታዘምን ካላየን እንደሚሉ አውሃላኩ ቤታቸው ቤት ገብተው ከናንተም እንዚብሉ እዚቁጭ በሉ ይሄ ነው ቀራቸው። ይሄ ነውር ነው ይሄ ሊሆን አይችልም።